بسم الله الرحمن الرحيم أحمدك ربي حمد الشاكرين وأصلي وأسلم على خير الهدي نبينا وحبيبنا محمد صلوات ربي والسلام عليه قال الله أصدق القائلين بعد أن أقول بسم الله الرحمن الرحيم واذكر عبادنا إبراهيم وإسحاق ويعقوب أولي الأيدي والأبصار إنا أخلصناهم بخالصة ذكر الدار وإنهم عندنا لمن المصطفين الأخيار واذكر إسماعيل واليسع وذا الكفل وكل من الأخيار رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي آمين يا رب العالمين السلام عليكم ورحمة الله وبركاته ኢንሻአላህ ሱብሃነሁ ወተዓላ ዚክር አዳር በሚል ርዕስ ጥቂት ቆይታ እናደርጋለን። መነሻ ሐሳባችን ሱረቱ ሳድ ማዕራፍ 38 ከቁጥር 45 እስከ 54 ያሉ አያቶችን ኢንሻአላህ እንቃኛለን። ስልካችሁ ላይ ቁርአን ያለ ሱረቱ ሳድ ገጽ 456 ይዛችሁ በተከታተሉ የበለጠ ግልጽ ሆናል ብዬ ተስፋ አደርጋለሁ። ዚክር አዳር ሱረቱ ሳድ ዚክር አዳር ማማና ዚክር አዳር ዚክር አዳር ማለት ምን ማለት ነው? ስለ ዚክር አዳር መነጋገርስ ለምን እንደሚያስፈልገው ኢንሻአላህ በርሳችን ውስጥ የምንቃኘው ጥልቅ የሆነ ሐሳብ ነው። ሱረቱ ሳድ እኔ ዘንድ እጅግ በጣም ተወዳጅ ከሆኑ ሱራዎች መካከል አንዷ ናት። ሱረቱ ሳድ such a magnificent, powerful, beautiful surah በጣም የምትገርም የምትደንቅ ውብ ሱራ ናት። ሱረቱ ሳድ ምዕራፍ 38 የዛሬውን ሐሳብ ዚክር አዳር የሚለውን ሐሳብ በቀጥታ ከሱረቱ ሳድ ከማየታችን በፊት ሱረቱ ሳድ ምን ትመስላለች? ሱረቱ ሳድ ከጎረቤቷ ጋር ያላት ተሰስር ምን ይመስላል? ከሱረቱ ሰፋት ጋር ሱረቱ ሳድ በውስጡ ያዘችው ሐሳብ ጽንሰ ሐሳብ ምንድነው? ሱረቱ ሳድ ተክለ ቅርጿ ወይም ስትራክቸሯ ምን ይመስላል የሚለውን በጥቂት ደቂቃዎች እንቃኝና ከዛ ወደ ተነሳንበት ሐሳብ ሱረቱ ሳድ ምዕራፍ 38 ከቁጥር 45 ጀምረን እንቃኛለን ማለት ነው። ወደ ቤት በመትሄዱበት ጊዜ ሱረቱ ሷድ ቢያንስ የሆነ ግንዛቤ መልከታ እንዲኖራችሁ ለማድረግ ይሞከራል ኢንሻአላህ ሱብሃነሁ ወተዓላ። ሱረቱ ሷድ ሷድ ወልቁርአን ዚክር ብላ የምትጀምሯ 38ኛ የቁርአን ሱራ ናት። ሱረቱ ሷድ ጎረቤት ካለው ሱራ ማለትም ሱረቱ ሰፋት ምዕራፍ 37 ነው። ሱረቱ ሷድ ምዕራፍ 38 ነው። ሱረቱ ዙመር 39 ነው። እነዚህ ሶስቱ ሱራዎች የሚደንቅ የሆነ ተናሱቅ የሚገርም የሆነ ተራቡጥ አላቸው ተስስር አላቸው። ጥቂት ለመቃኘት እንሞክራለን ኢንሻአላህ። ሱረቱ ሰፋት ምዕራፍ 37 ቁጥር 168 እስከ 169 ሱረቱ ሰፋት ወደ ማለቂያው አካባቢ ማለት ነው እንዲህ የሚል ኃይለ ቃል እናገኛለን። ሱረቱ ሳድ ማነው ሰፋት ማለቂያው አካባቢ የመካ ሙሽሪኮች እንደዚህ ይላሉ لو اننا عندنا ذكرا من الاولين كقدمت حزبوج لك للنسو ذكر እንደነበራቸው ለኛም እኮ ذكر ቢኖረን ኖሮ لكنا عباد الله المخلصين كتمرطوا يا الله باروች መካከል አንዱ እንሆን ነበር። ምን ቢኖረን ذكر ቢኖረን ኖሮ ذكر بمعنى كتاب ذكر بمعنى ዚክር ማለታቸው ኪታብ ማለት ነው። መለኮታዊ መገለጥ ዚክርም ይሆነ ያለማቋረጥ የሚያስታውሰን እኮ መጽሐፍ ዚክር ቢኖረን ኖሮ ለኩና ኢባደላሂ ሙኽለሲን ኢባደላሂ ሙኽለሲን ያአላህ የተመረጡ ባሮች እንሆን ነበር። ምን ቢኖረን ከኔ ጋር ምን ቢኖረን ዚክር። ሱረቱ ሷድ ይመጣና የመጀመሪያው አያ ቢስሚላሂ ራህማን ራሂም ሷድ ወልቁርአኒ ذِكْر قران كو ذِكْر نو ذِكْر ማለት በውስጡ ذِكْرን ያዘ ان هو الا ذِكْر للعالمين ለዓለማት ሁሉ ማስተዋወሻ መገሰጫ የሆነ መጽሐፍ ነው። جاءكم ذِكْر
للاسف انتم كفرتوا به ذكر ما تولاچو سيابقا بذكر كداچو لكو انت من معناته نو لو اننا عندنا ذكرا من الاولين لكنا عباد الله المخلصين متلوت ذكركم متولاچو بمياسازنو نيتا بذكر كداچو نو لذا نو صواد والقران ذي الذكر بل الذين كفروا كفروا بماذا كفروا بالذكر بذكر سلكادو بالقران سلكادو بل الذين كفروا في عزه وشقاق لنا ايه كسوره الصفات لنا سوره الصاد كم يستساسراچو نط مكاكل عندو نو ليلا نجم ሁለተኛ سوره الصفات كلاتكم متتاقوت عند حساب الله ايه مندنو بالله ملكتنيوچ لاي كله سلام يسفنباچو يميل حساب سوره الصفات 181ኛው ايا اسك مچرشاو سبحان ربك رب عزه عما يصفون وسلام على المرسلين والحمد لله رب العالمين تملكته سبحان ربك رب عزه على عزه يالو جيتان جيتا يونت لكبرو مغوسو عزه يالو جيتان ولله العزه جميعا عندميل القران معناته عزه يتباله بمولو كبر يتباله بمولو تقلدو يازو ماننو الله نو بمياسازنو نيتا ሳይኖራቸው ራሳቸውን ዒዛ እንዳላቸው አርገው የሚያስቡት ውልዶች አሉ። እነማ ሷድ ወልቁርአን ዚክ በሊለዚነ ከፈሩ ፊ ዒዘት ወሽቃቅ የነሱ ዒዛ ትርጉም አልባ ባዶ ጉም የሆነ ዒዛ ነው። እንደ ጉም የማይደሰስ የማይጨበጥ የሆነ ዒዛ ውስጥ ነው ያሉት። አጉል ጉራ ውስጥ ነው ያሉት። መኮፈስ ውስጥ ነው ያሉት። ግን እውነተኛ ዒዛ የሚገባው ለማን ነው? አ سبحان ربك رب عزتي عما يصفون وسلام على المرسلين وسلام على المرسلين وسلام على المرسلين بالله ملكتني لا يقول سلام يسفن الى كذا ولا ميغرماتو سوره الصاد 600 بركات النبياتوچ ملكتنيوچن يزرزرا واذكر عبادنا ابراهيم واسحاق ويعقوب 3 يكتلنا واذكر اسماعيل واليسع وذا الكف داود وسليمان እነዚህ ሁሉ ነቢያቶች ሱረቱ ሷድ ላይ ያወሳቸዋል። መልካም ይሄ ሱረቱ ሰፋትና ሱረቱ ሷድ ካላችሁ ተዘስር ጥቂቱን ለመቃኘት ነው። ሱረቱ ሷድ ከሱረቱ ዙመር ጋር ያላት አንድ ተዘስር ብቻ ነው ማሳያችሁ ግዜ ስለሌለኝ። ሱረቱ ሷድን እንደጨረሳችሁ ኢንሁ ወኢላ ዚክሩ ሊልዓለሚን ولتعلمن نبعه بعدين ብሎ 88ኛው አያ ላይ ይጠናቀቅና بسم الله الرحمن الرحيم ብሎ የሚጀምረው ሐሳብ سوره الزمر ነው። ተመልከቱ የሱረቱ ሷድ የመጨረሻ ሐሳብ ان هو الا ذكر للعالمين ነው። ቁርአን ለዓለማት ሁሉ ዚክር ነው ይላል። ዓለማት ሁሉ የሰው ልጅን ባጠቃላይ ሰውንም ጅንንም ምን የሚያረግ ነው የሚያስተውስ ነው። መልካም ይሄ ዚክር ምንጩ ከየት ነው? ذكروا كيف نيمتاو سورة الزمر مرسالو بسم الله الرحمن الرحيم تنزيل الكتاب من الله العزيز الحكيم عزيزنا حكيم كهونو كجيتاك الله زن ذكر وردوال وردوال بمعنى كتاب وردوال إن هو إلا ذكر للعالمين سورة الصار سيكرس سورة الزمر سيكبل إهي ذكر منشو إهي كتاب منشو تنزيل الكتاب من الله العزيز حكيم قلت سنة واضح ملكه بصوره الصفات بصوره الصاد بصوره الزمر قالوا ترابط قالوا تسلسلات مكاكل لنا منى اهل لماسكمسنا ملكه ورا سوره الصاد نملسا سوره الصاد بحروف المقطعه كم يجمروا سوره مكاكل عندنات حروف المقطعه يميبالوا بركات الف لام ميم الف لام را طه ياسين صاد قاف انذي حروف المقطعه تبلو يترالوا سورة الصاد بحروف المقطعة انه متجمره عند فيدلني الله صاد بلا انه متجمره صاد والقران ذي الذكر بلا ملكا سورة الصاد بوسطوا يازچو ليلوچ سورا لاي ببزات يمايگن گن سورة الصاد لاي ببزات يمايگن عند قال الله اسو لا كافلاچو نو يا سورة الصاد ملياوا سورة الصاد يتليي لبس ادرگالچ الثوب اللفظي تبلي ترى العربية الثوب اللفظي عندي كمان سورة الصاد يلبسچو جاكيت قال يميامر جاكيت ايه جاكيت مندن عندي كمان نو جاكيت يالكوت الثوب اللفظي تبلي ترى العربية ما هو
ይህንን ቃል ከኔ ጋር አብራችሁ በደንብ ተከተሉኝ። የማነባቸውን አያቶች በደንብ አስተውሉት። ቢስሚላህ ራህማን ራሂም። ሷድ ወልቁርአኒ ዚክር። ዚክር የሚለውን ቃል ያዙልኝ። ምን ዚክር? ቁርአን ምንድን ነው? ዚክር ነው፣ የሚያስታውስ ነው። አንድ ሁለተኛ ስምንተኛው አያ ላይ አኡንዚለ አለይህ ዚክሩ ሚን በይኒና። ምን ዚክሩ? ስንት ጊዜ? አሁን ስንተኛው ነው? ሁለት አይደል? ትንሽ ግራ የሚያጋባ ነገር ይመስላል፣ ግን ግራ አጋባችሁም ኢንሻአላህ ቀለል ይላል ብዬ ተስፋ አደርጋለሁ። ቤት ሄዳችሁ ሱረቱ ሷድን ስትቀሩት የበለጠ ይገለጣል። ስለዚህ አሁን እየተማርን ያለነው የሱረቱ ሷድ ልዩ የሆነ የሚያደርጋት ነገር ልብሷን እየተመለከትን ነው። ተደጋግሞ የሚመጣው ልብስ ዚክር የሚል ቃል ነው። ሷድ ወልቁርአን ዚክር አለን። አንድ ሁለት አኡንዚለ አለይህ ዚክሩ ሚን በይኒና። ኦኬ አኡንዚለ አለይህ ዚክሩ ሚን በይኒና በል ሁም ፊ ሸኪን ሚን ዚክሪ። ምን ሚን ዚክሪ? ስንተኛው? ሶስት። እኔ ላለው እናንተ ትቆጥሩልኛላችሁ። ሶስት አራተኛ አስራ ስምንተኛው አያ ላይ አስራ ስምንተኛ እስቢር አላ ማ የቁሉን አስራ ሰባት ይቅርታ እስቢር አላ ማ የቁሉን ወዝኩር አብደና ወዝኩር አብደና። ስንተኛ? አሁንም ወዝኩር አራት። ጥሩ 29ኛው አያ ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲ ወልየተዘከረ ኡሉል አልባብ ወልየተዘከረ ኡሉል አልባብ። ምን የሚል ቃል አገኘን? ወልየተዘከረ ወልየተዘከረ ያኒ ሚነ ዚክር ማለት ወልየተዘከረ ኡሉል አልባብ። ዚክር አምስተኛ አገኘን አይደል? እሺ እንቀጥል። አርባ አንደኛው አያ ስለ ሱሌይማን ዓለይሂ ሰላም የሚያወራው። እሺ 31ኛው አያ ማለት ነው። እሺ 29 እሺ ጥሩ 31ኛ ማለት ነው። فقال اني احببت حب الخير عن ذكر ربي عن ذكر ربي ስንተኛ? ስድስት ነው። አልጨመራችሁበት። እሺ ወዝኩር አብደና አዩብ 41ኛው አያ ወዝኩር አብደና አዩብ ስንተኛ? አሁን ሰባት። 45ኛው ወዝኩር ዒባደና ኢብራሂም ወኢስሐቅ ወያዕቁብ ስንተኛ? ስምንት። እና አኽለስናሁም ቢኻሊሰትን ዚክረዳር ዘጠኝ። ወዝኩር እስማዒል ወልየስዐ ወዘል ኪፍሊ ወኩሉ ሚን አልአኽያር ስድስት አስር። ሃዛ ዚክር ሃዛ ዚክር ስንት? አስራ አንድ። የመጨረሻው የሱረቱ ሷድ አሳብ አያ የመጨረሻው ኢን ሁወ ኢላ ዚክሩ ሊልዓለሚን ወለተዕለሙነ ነበአሁ ባዕደ ሂን ስንተኛ? 12 12 ጊዜ ዚክር ዚክር ወዝኩር ዚክር ለዓለሁም የዘከሩ። ይህ ሐሳብ የሱረቱ ሷድ ዋና መላሚሕ። የሱረቱ ሷድ ተደጋግሞ የሚመጣው ቃል ምን የሚል ነው? ዚክር የሚል። ስለዚህ የሱረቱ ሷድ ግቡ በተለያየ መንገድ ለእኛ ምን መስጠት ነው? ምን መስጠት ነው? ዚክር መስጠት። ምን ነው የምትሰጠን? ዚክር ትሰጠናለች። መልካም ከበድ ይላል። እንዴት ነው አይልም? አር خير ان شاء الله ሱረቱ ሷድ ስድስት መሰረታዊ አጀንዳዎች አሏት። ስንት አልኩኝ? ስድስት መሰረታዊ አጀንዳ አላት። ወይም ሱረቱ ሷድ በስድስት መሰረታዊ ሐሳቦች የተከፋፈለች ናት። ከቁጥር 1 እስከ 11 ስለ ቁረሽ ነው የምታወራው። የቁረሽ ህዝቦች መልእክተኛው አለይሂ ሰላቱ ወሰላምን እንዳስተባበሉ፣ በቁርአን እንዳስተባበሉ፣ በጌታ በአላህ እንደካዱ ታወሳናለች ሱረቱ ሷድ። ሷድ ወልቁርአን ዚክር በሊለዚነ ከፈሩ ፊ ዒዘቲን ወሽቃቅ
وكم أهلكنا من قبلهم من قرن فنادوا ولا تحين مناص وعجبوا أن جاءهم منذر منهم وقال الكافرون هذا ساحر كذاب أجعل الآلهة إلها واحدة إن هذا لشيء عجاب إن من ناقر ومانو يقرش اسم أمالكتن سبسبو بقى نزي ولو يهيرو مياكل بطان ببزات يلنا شو أمالكتن سبسبو تقللو عن دام لكني ألو إلنا يقرش وشن حساب أسران دنيو آيالا يقواتش كأسران دنيو آيابوها ليميمت أسرول التنيو قوم الذين سبقوا قدمت ينبروا تولدوش ملك تنيو تشاچون بمامزعچو مكنيات يطفو تولدوشن ياوصل قوم الحالكي يطفو تولدوشن انما كذبت قبلهم قوم نوح وعاد وفرعون ذو الاوتاد وثمود وقوم لوط واصحاب الايكه اولئك الاحزاب ان كل الا كذب الرسل فحق عقاب فحق عقاب النزي كله تزرزر قومك ملك تنيوشاتشون عمسو بمي عمسو بكزي يمترشات عفنتاتشو من هنا فحق عقاب فحق عقاب مالت كتات بالنسولة حلال هنا كتات بالنسولة من هنا حلال هنا يمجم رأي سورة الصاد حصا من دنو سلمان نمي عرو سلا قريش ولا تنيو سلا تفو سلا تفو تلدوج سوس تنيا ببزات ميمتاو سلا نبياتو جنا ملك تنيوش أسرا سبا تنيون آيات مركتو اسبر على ما يقولون واذكر عبدنا داود ذي العيدي إنه أواب سلمان نمي عوران سلمان نو سلا داود عليه السلام واذكر عبدنا من داود سلا داود نمي عوران ترو يا داود حساب اندج الرسا من إلى الكتاب ووحبنا لداود سليمان نعم العبد سليمان وجمرة سليمان كتلنا سليمان سيج الرس أربع عندنا آيالي واذكر عبدنا أيوب سليمان جمرة أيوب يا أيوب سيج الرس أربع مستنيا آيالي واذكر عبادنا إبراهيم إسحاق وياقوب أولي الأيدي والأبصار سليمان إبراهيم أبات إسحاق ليج ياقوب يلج ليج كذا مرد لنا واذكر إسماعيل وليسع وذا الكف وكل من الأخيار اسكون ميورا سلام دنو سلا نبياتو سلا ملك تنيوش قلت سنو يما جمرا سورة صار حاسا من دنو بيالو قريش ولد يتفوتو للدوج سوس نبياتو جال نبياتو جال أراتنيا ينيا زاري أرئيس هاتشنو أراتنيا ذكر الدار بمعنى يتحدث عن الجنة سل جنة يا ورانا هذا ذكر وإن للمتقين لحسن مآب جنات عدن مفتحة لهم الأبواب متكئين فيها يدعون فيها بفاكهة كثيرة وشراب وعندهم قاصرات الطرف أتراب يا رب سل جنة قلت أردتني أجنة سل جنة سلام عندنا የጀነቱ ሐሳብ እንደቋጨ ማለትም 55ኛው አያ ላይ ስለ ጀሃነም ይጀምራል ስለ ጀሃነም هذا وان للطاغين لشر مآب جهنم يسلونها فبئس المهاد هذا فليذوق حميم وغساق ይያለ ስለ ጀሃነም ማባራት ይጀምራል ስንተኛው 5ኛ አጀንዳ የመጨረሻው አጀንዳ ሁለት ነገሮች አንድ ላይ ተጣምረው ሁለት ነገሮች አንድ ላይ ተጣምረው የአደም ቂሳ የአደም አለይሂ ሰላም ታሪክ ያውሳና ለነብዩ አለይሂ ሰላቱ ሰላም قل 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 لقنه ነብዩ አለይሂ ሰላቱ ሰላም አይقول الله ነብዩ አለይሂ ሰላቱ ሰላም እንዲሉ قل قل ያለ ተዛዚ ሰጣቸዋል እንዲናገሩ ለምሳሌ قل 65ኛው አያ قل انما انا منذر قل انما أنا منذر وما من إله إلا الله الواحد القهار قل هو نبأ عظيم أنتم عنه معرضون إيالا قل ما جرش آيالا قل ما سألكم
قل ما أسألكم عليه من أجر وما أنا من المتكلفين بستمج الرشا عند التزولين فلقوا نقر يا عدم عليه السلام سندال لهون قلنا ما ترشا لي قلنا لنبي صلى الله عليه وسلم ستة تزازم سدستين بزي يا بك دقموا عربي عبرنا من دقم سورة الصاد بس انت رسا قداش تكفلتنا سدست يما جمرا سلا قريش ولت سلا تفوز بوش سوست سلا انبياء وش ما شاء الله تبارك الله أرات سلا جنة أمست سلا جهنم سدست قل سدست من دنو قل بقى تمرك عشوا بالقرآن سورة الصاد تمرك عشوا تتاشون تيرا لا شويس نكتل نكتل ها ወደ ዛሬው ትምህርት ከመግባት በፊት አንድ ነገር ብቻ ይቀራል አንድ ቢቀራ ይነገራል እርሱ ምንድነው ሱረቱ ሷድ ምንም እንኳን በስድስት ረሰ ጉዳዮች ብትከፋፈልም ያ ኻሊድ ሱረቱ ሷድ የምታስተላልፈው ዋና መልእክት ምንድነው ዋና መልእክቱን ስጠኝ ዋና መልእክቱን ይጀውዲት የሚል ካለ ሱረቱ ሷድ በሁለት ዋና ረሰ ጉዳዮች ላይ ተከፋፈላለች ይሄ ሰው የዛሬ መከፈል ብቻ ነው እንደሚያውቁ አ ለዛሬ መከፈል በሚከተለው ደምራለሁ ስመጣ አ ኢንሻአላ ምንድነው አልኩት ምን ላይ ነኝ በሁለት ረሰ ጉዳዮች ተከፈለ ዋና በቃ የሱረቱ ሷድ ዋና አስተምሮት ሁለት ነገሮች አሉ አንደኛው ቁረይሾች ሲያነሱ የነበረው ሶስት መሰረታዊ ሐሳብ ሲክዱበት የነበረው ሶስት መሰረታዊ ሐሳብ መልስ ይሰጣል በምንድነው ካሉት የመጀመረው ገጽ ላይ ሱረቱ ሷድ የመጀመረው ገጽ ላይ ሙሽሪኮች ወይም ቁረይሾች የካዱበትን ሶስት ነገር ይነግረናል በደም ተከታተሉ አንደኛ ወአጂቡ አንጃአሁም ሙንዚሩ ሚንሁም وقال الكافرون هذا ساحر كذاب በመልእክተኛው አለይሂ ሰላቱ ሰላም ነዚርነት አስጠንቃቂነት ክደዋል ጭራሽ እንደም ወአጂቡ አንጃአሁም ሙንዚሩ ሚንሁም ከራሳቸው ወገን አስጠንቃቂ ስለተነሳ በጣም አስገርሟቸው ደንቋቸው ይሄ መጀመር መልእክተኛው አለይሂ ሰላቱ ወሰለም ሙንዚር በመሆናቸው ተገርመዋል ሁለተኛው አምስተኛ አያ ላይ ያለው አጃአለ አሊሃተን ኢላሃን ዋሂዳ ኢን ሃዛ ለሸይኡን ዑጃ ማለት የመጨረሻ ገራሚ ይልሃል በዘመነኛ ቋንቋ ለወጣቶች ገራሚ ይልሃል አማልክቱን ሁሉ ሰብስቦ አንድ ማድረጉ ነው ይሄ ሁለተኛው ከሳቸው ነው አማልክቱን ሁሉ ሰብስቦ ምን አደረገ አንድ አምላክ ብቻ ነው ያለው ነው ሚለን ይሄ ሁለተኛው ሶስተኛ በጣም በሚገርም ሁኔታ የውም الاخران ክደዋል የትንሳይከ ግን ክደታቸው في عزتين እንዳሉ بالذين كفروا في عزتين وشقاق العالم በጣም ዒዛ ውስጥ እንዳሉ ኩራት ውስጥ እንዳሉ የሚያሳይ ነው 16ኛው አያ ቁርአን ያዘችው وقال يقرش حزبوچ እንዲያሉ ربنا ጌታችን ሆይ عجل لنا قطنا قبل يوم الحساب اللهم استعان ربنا عجل لنا قطنا بمعنى عجل لنا نصيبنا عجل لنا عذابنا قبل يوم الحساب ጌታችን ሆይ አዛብ የሚባል ነገር አለ የምትሉን ከሆነ ትንሳኤ ቀን ከመምጣቱ በፊት ለምን ትንሳኤ ይጠብቃላችሁ አሁን አምጡት في عزتين وشقاق كفروا لا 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 መካድ ብቻ አይደለም የትንሳኤ ቀን ምን አስጠብቃችሁ ለምን ሰዓቱን አሁን አታመጡት عجل لنا قطنا بما عجل لنا نصيبنا من العذاب كأسات كطال ለኛ የሚሆነውን ድርሻችንን አሁን ስጡ ለምን ጊዜ ትፈጃላችሁ ለምን ወደፊት ገና ይመጣል ይያላችሁ ከጠሩ ለምን ትቀጥሩናላችሁ በሶስት ነገር ክደዋሉ አንደኛ ወአጂቡ አንጃአሁም ሙንዚሩ ሚንሁ ሁለት አጃአለ አሊሃተን ኢላሃን ዋሂዳ ሶስት ረበና አጅልና ቂጠና ቀብለ የውም الحساب ከፈሩ ቢረሱል አለይሂ ሰላቱ ወሰለም ቢንቡወቲ ረሱልላህ አለይሂ ሰላቱ ወሰለም በነብይ ሰለላሁ ዐለይሂ ወሰለም ነብይነት ክደዋሉ በአላህ አሃዳዊነት ክደዋሉ ሶስተኛ በትንሳኤ ቀን ክደዋሉ
ለነዚህ ሶስቱ መሰረታዊ ሐሳቦች ቁርአን የሚገርም መልስ ይሰጣቸዋል። የሚገርም መልስ የት? እዚሁ ሱረቱ ሷድ። የትም አይሄድም፣ ሱረቱ ሷድ ነው የሚመልስላቸው። ሱረቱ ሷድ 65ኛው አያ ቁል ያ ሙሐመድ አለይሂ ሰላቱ ወሰላም በላቸው ለነማ ስድስተኛው ከአንደኛው ጋር ሲገጥም ተመልከቱ። ይሄ ስድስተኛው ሐሳብ ነበር አለ ቁል ስድስተኛው አንደኛውን መልስ እየመለሰ ነው ለቁረይሽ። ምን ቁል ብለህ በላቸው፣ ኢነማ አነ ሙንዚር። ይኸውልህ፣ ተዋጠላችሁ አልተዋጠላችሁ፣ መረራችሁ ጣፈጣችሁ፣ ኢነማ አነ ሙንዚር፣ እኔ አስጠንቃቂያችሁ ነኝ። ምን ብለው ነበሩ እነሱ? ወአጅቡ አንጃአሁም ምን ሙንዚሩ ሚንሁም፣ ከእነሱ ሙንዚር ስለመጣ አስገርሟቸው ነበር። ያ ሙሐመድ አለይሂ ሰላቱ ወሰላም ተመለስ ይልና ንገራቸው፣ ሙንዚር ሆነ ደግመ ይምረራቸው፣ ደግመ ንገራቸው፣ ቁል ኢነማ አና ሙንዚር። ሁለተኛ ክሳቸው ምንድን ነው? አጃአለ አሊሐተን ኢላሃን ዋሂዳርን። ተመልከቱ እዛው ሱረቱን ሰዋል 65ኛው አያ ወማ ሚን ኢላሂን ኢላላሁል ዋሂዱል ቀሃር። በጌትነት አንድነቱ ካዳችሁም አልካዳችሁም ተቀበላችሁም አልተቀበላችሁም፣ ደግሜ የምነግራችሁ ነገር ግን ምንድን ነው? ወማ ሚን ኢላሂን ኢላላህ አጃአለ አሊሀተን ኢላሃን ዋሂዳ አረ ወማ ሚን ኢላሂን ኢላላህ ዋሂዱን። አጂብ ቁርአን ወላሂ ልዓዚም አጂብ፣ አላሁ አክበር። የሚመልስበት መንገድ የሚገርም ነው። ሶስተኛ ሀሳብ ይቀራቸዋል። ምን ረበና አጅለና ቂተና ቀብለ የውሚል ሂሳብ አይደል? ዱዓ አድርገዋሉ ራሳቸው ላይ ዳዓው አላ አንፉሲህም፣ በራሳቸው ላይ ዱዓ አድርገዋሉ። ጀሃነብን ስላልገባቸው ነው። ለዛ ነው አምስተኛው የሱረቱ ሰዓድ ምንድን ነው ብያለሁ? ስለ ጀሃነብ ነው የሚያወራው። ሀዛ ወኢነ ሊጣኺነ ለሸረ መዓ፣ ድንበር ላይ የሚያልፉት በጣም አስከፊ የሆነ መጠጥ አላቸው። የት? ጀሃነመ የስለውነሃ፣ ጀሃነብ ውስጥ ያለ ምንም ጥርጥር ይገቧታል። ፈቢእሰል ሚሃድ፣ እንዴት አስቀያሚ የሆነ መያዝ ነው ጀሃነብ የምትይዛቸው። ሚሃድ እናት ልጇን ለማስተኛት የምትጠቀምበት ሚሃድ ተብሎ ይጠራል። እንደዚህ አድርጎ ማቀፍ ጀሃነብ፣ ፊገራቲቭ ስፒች፣ ጀሃነብ ታቅፋቸዋለች። ረበና ጅለና ቅጠላ ነው ያሉት። ሪላክስ፣ ሰዓቱ ሲደርስ ላ የስተኺሩነ ሰዓተን ወላ የስተቅዲ ሊማዛ ተስተዕጅሉን፣ ለምንድን ነው የምትቻኮሉት? ረጋ በል። ይሄ ከሆነ የምትፈልገው ይመጣል። ሲመጣ ግን ምን ትላላችሁ? ፈቢእሰል ቀራር። እዚሁ ላይ ነው ያለው። ፈቢእሰል ቀራር፣ ፈቢእሰል ቀራር ምን ማለት እንደሆነ አጭጠቃል። ሁለት ትርጉም አለ። ፈቢእሰል ቀራር አንደኛው እንዴት የሚያስጠላ ውሳኔ ነው የወሰንነው፣ እንዴት የሚያስጠላ ውሳኔ ነው የወሰንነው። የትኛው ውሳኔ? ረበና አጅለና ሁለተኛ ፈቢእሰል ቀራር እንዴት አስቀያሚ የሆነ ማረፊያ ነው። ይሄ የመጀመሪያው የሱረቱ ሷድ ለሶስት መሰረታዊ ጥያቄዎች መልስ ይሰጣል። ሁለተኛ የሱረቱ ሷድ መልእክት ያ ሙሐመድ አለይሂ ሰላቱ ወሰላም እስቢር አላ ማ የቁሉን ወዝኩር አብደና ዳውድ ወዝኩር አብደና ሱለይማን ወዝኩር አብደና አዩብ واذكر عبدنا ابراهيم اسحاق ويعقوب واذكر اسماعيل واليسع وذا الكفل هؤلاء الانبياء الذين كله يتتكسبت نبياتوج صبروا تغستنيوش نبروا بتلاقي غداي لا تغستنيا نبروا انسو لانتا من يونو يا تغست تمثاليت يونو. ثانيه سوره الصاد نبي عليه الصلاه والسلام لتسليه رسول عليه الصلاه والسلام لباچون لياتنا الله ቀደምት ነቢያቶችን ያመጣና እነሱ ታጋሾች ነበሩ፣ ሰብረኛ ነበሩ። በእነሱ መንገድ ላይ ምን አደረ? በትዕግስት መንገድ ላይ ተመላለስ ብሎ ለነቢ ስ ሰለም ያስተምሯቸዋል። ሱረቱ ሳድን ጠቅለል አድርገን ይሄን ይመስል አዲስ ትውውቅ እንዳደረገን ተስፋ አደርጋለሁ። ወደ መን ተነሳንበት ሀሳብ እንመለስ። 45ኛው አያ ትምህርታችን የሚጀምረው አሁን ነው። ባረከላሁ ፊኩም።